ቁርስ አልበላህም? አዎ አይዞ ወንድሜ። ጫረ አርገው ጫማህን ጫማህን አርገው እንዴ ችግር የለውም። እንዴት ነህ? አለና ሰላም ነው? አለና እኔ ባላደራው እባላለሁ። ምን ስሜ? አያሙ። አያሙ? አያሙ። ምን ሆነ ነው? ቁርስ አልበላም። ቁርስ አልበላህም? አዎ አይዞ ወንድሜ። ትንሽ ቆሎ ብድርግ ጠይቀነ ትንሽ ቆይ ትንሽ ቆይታ አለ። በቃ ደርሰ በርሶ ወደ ሐዋሳ ልጄ 300 ነው እኮ ቲኬት 275 ብር ነው እኮ ጠይቀነ። አይዞ በቃ ደርሰ መሶ ምን ይሻላል? ዞር ዞር ያን በቃ 10 ብር 20 ብር ምናምን ሰንበልም ይሸጥ በቃ ምሳላ ተንጀን ለምስ ለብቻ ነው እኮ በቃ ቸገረኝ ነው። ዞር ዞር ያለ ምንም ሳምበል ምንም ሸቀለ ወያጋጣም ልብስ ስታለ አልኩ። አዎ ልብስ ሰው ከሰጠክ አጋጣም ነው እኮ። አዎ እኔ ባላደራው እባላለሁ። ስሜ የኔ ስም ባላደራው ነው። ባላደራ ነው። እና እዚህ ሀገር ውስጥና ውጭ ያሉ ሰዎች ለእናቶች ለአባቶች አደራ አድርስ እያሉ ይልኩኛል እና ያንን አደራ እየዞርኩኝ አደርሳለሁ። እና አንዲት እህቴ ወለተ ሰንበት ትባላለች እና ይሄን ነገር እስቲ አድርስልኝ ብላ ላንተ እስቲ ቁጠር አይዞ አይዞ ወንድሜ አያሞ ጋርዛ መሆኑ ትራንስፖርት ስንት ብር ነው አልኩ። አዲስ አበባ መጣ 275 ብር ቲኬቱ አልኩ። በቃ መጥ ጎረቤት ጠይቀ ወንድሞች አዲስ አበባ ሄዳልና ብር ይሰጣል። ዞር ዞር ብሎት ባንክ ይሰጥቻል አልኩ። በቃ እሺ ችግር የለም እና ሂድ በቃ ሰጣለሽ ብርጉሩ መጣባቃ 275 ብር ነው። 15 ብር አንድ ብስኩት ስወጋ አንድ ብስኩት ብቻ የበላ በቃ ለዛባ ማጥቶ አይዞ ድርጅት ጠይቀ ትንሽ ቆይታ ባል ነው በቃ እቸግል በቃ 10 ብር ሹገር ጠይቀ ሚዛል አንድ ብስኩት በቃ ምን ይሻላል ያልኩ በቃ ቁጭ አለ። አይዞ ወንድም እሺ እሺ ይሄን ብር አሁን ቁጠር ውስጥ ችግር የለም። ቁጠር ሁለት ቁጠር አንተ ስንት ሆነ? 5000 ብር ነው። እሷን አመስግናት፣ የላከችልህን እህት አመስግናት። እሷን አመሰግናለሁ በላት፣ መርቃት። ሁሉ ቤት ይባረካል። ሁሉም ባረካል። እኔ ይተባረካል። አንተ እግዚአብሔር ይባረክ። አሜን ወንድሜ፣ አይዞህ። እሺ በቃ ብሩን ከተተው እንዳይወስዱብህ፣ ከቻልክ ወደ ሀገርን ተመለሰ ስራ ለመስራት ሞክር። እሺ እሺ ወንድሜ፣ አይዞህ። ፈጣሪ ካንተ ጋር ይሁን። በርትተ ስራ ስራው ገና ወጣት አይደለ? ስራ ለመስራት ሞክር። ከቻልክ እዛ ሀገርን ተመለሰ ቢሆን ስራ ለመስራት ሞክር። እሺ አባቴ፣ ቻው ልበልህ? ልቀፍህ? እሺ እሺ ልቀፍህ። እሺ ቻው። እሺ አባቴ፣ እሺ መልካም ጊዜ። እሺ ቻው። እሺ